ጤና ይስጥልን የተወደዳችሁ ተመልካቾች፣ እንደምንቆያችሁ። ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁ ነው ነው በአማራ ክልል ያለው ሁኔታ ወደ ዘላቂና አስተማማኝ ሰላም እንዲመጣ ሁሉም አካላት ቁርጠኛ እንዲሆኑ ተጠየቀ። ድጋፍ ለሚሹ የህብረተሰብ ክፍሎች ሰብአዊ ድጋፍ ለማድረግ ሰላም ወሳኝ መሆኑን አስተያየታቸውን ለአሚኮ የሰጡ የህዝብ ተወካዮች ምክር ቤት አባላት ተናግረዋል። ድልነሳ መንግስቴ ዝርዝሩን አዘጋጅቶታል። በችግርም ቢሆን በደስታም ቢሆን ሰላም የሁሉ ነገር መሰረት ነው። ለሁሉም ነገር ሰላም ነው የሚቀድመው። የሰላም ዋጋው ከፍተኛ ነው። ይህ ለሁሉም ገዢ የሆነ ሀሳብ ነው፣ የሁሉም ሰው መሻት። እነዚህ የህዝብ ተወካዮች ምክር ቤት አባላት በሰሜን ጎንደር ለተከሰተው የተፈጥሮ አደጋ ሰብአዊ ድጋፍ ለማድረግ የተሰበሰበውን ገንዘብ ባስረከቡበት ጊዜ ከአሚኮ ጋር ባደረጉት ልዩ ቆይታ በየትኛውም የአገሪቱ አካባቢዎችም ቢሆን ሰብአዊ ድጋፍ ፈጥኖ ለማድረስ ሰላም እጅግ አስፈላጊ መሆኑን መገንዘብ ይገባል ይላል። በጃናሞራ፣ በብየዳ፣ በጠለምትና በአድርቃይ ከሌሎች የክልሉ አካባቢዎች በተሻለ አንጻራዊ ሰላም አለ። እርዳታዎቹ ግን የሄዱት እነዚህን ችግር ያለባቸውን ኤሪያዎች አቋርጦ ስለሆነ ተጽዕኖ ይኖረዋል። እስካሁን ባለው ግን በትራንስፖርቴሽኑ በተለያዩ ረጅ ድርጅቶች የሚሄዱት እርዳታውን ሁሉም አካላት ችግር አልፈጠረበትም። ሆኖም ግን ሰላም ደግሞ ወሳኝ ነው። ወደ ልማት ለመመለስ እየተረዳ መኖር የለበትም። በቀጣይ ያ ህዝብ ዘላቂ የሆነ ልማት ውስጥ መግባት አለበት። በተረጅነት ኢንዲፐንደንት መኖር የለበትም። ለዚህ ደግሞ አካባቢው ሰላም መኖር ወሳኝነት አለው። ህዝቡን እያወያየን ነበረ። ያ ወደ ተወካዮች ምክር ቤት ይመጣና ልክ አሁን እዛ አማራ ክልል የተከሰተው ጉዳይ ኦልሬዲ አጀንዳ ሆኖ ተነስቷል። ህዝቡ ትብብር እንዲደረግ ይፈልጋል። መንግስትና አሁን እየተፋለሙ ያሉ አማጺ ቡድኖች የዚህ አይነት ነገሮች በሚደርሱበት ጊዜ በተሻለ መጠን ከፖለቲካ በተላቀቀ ሁኔታ ሰብአዊ እርዳታ እንዲደርስ ሁለቱም ትብብር ማድረግ አለባቸው የሚል ሀሳብ አለኝ። ህጎች እንዲወጡና ተፈጻሚም እንዲሆኑ አባላቱ የበኩላቸውን እየተወጡ መሆናቸውን የተናገሩት ከደቡብ ክልል የህዝብ ተወካዩ ዶክተር አውቀ ሀምዛ ሰላምን ቅድሚያ አጀንዳ አድርጎ መስራት ከሁሉም የሚጠበቅ መሆኑን አጽንኦት ሰጥተዋል። ወደ ውይይት ሁሉም ቢመጣና ችግሩ ቢፈታ ደስ ይለኛል። ሁሉም ተበደልኩ ባይ ነው። ይሄ ሀገር ደግሞ ትልቅ ታሪክ ያለው ሀገር ነው። ትልቅ የመንግስትነት ታሪክም ያለው ሀገር ነው። የሃይማኖት ሀገር ነው። ይቅር ብሎም ወደፊታችን የምናስብበት አሁን ባለፈው በደል እየተሸኮትን የራሳችንን ዛሬን ማበላሸት የለብንም። ነገ የልጆቻችን ነገር ማበላሸት የለብንም። ስለዚህ ከዚህ አንጻር ነው ማየት የሚያስፈልገውና መንግስትም ከመንግስት ጋር እየተፋለሙ ያሉ ኃይሎችም ዛሬ ላለው ትውልድና ነገ ደግሞ ይሄ ትውልድ እንዴት መቀጠል ይችላል በምሎ ሀሳብ አክቹዋሊ መሰረታዊ ሀሳብ ተስማምቶ ነው ወደ ጋራ ወደ ማዕከል መምጣት ያለባቸው ብል አሰባለሁ። በአማራ ክልል ያለው ሁኔታ ወደ ሰላም እንዲያመራ እንደ ህዝብ እንደ ራሴነት ውይይቶች ከህዝቡም ጋር መደረጉን ያነሱት አባላቱ የተቋቋሙ የሰላም ኮሚቴዎችን መደገፍና ተፋላሚ ኃይሎችም ለአፋጣኝ ሰላም ቁርጠኛ እንዲሆኑ ጠይቀዋል። ጊዜያዊ የማኩረፍ ሁኔታ ሊኖር ይችላል፣ ግን ያ ደግሞ የሚፈታው በመመካከር በመደጋገፍ ችግሩን በግልጽ በማውጣት እና ወደ ምክክር መምጣት ነው ትልቁን ነገር ሀገራችን እንድትቀጥል የሚያደርገው እንጂ አሁን በፉክክር የቀጠለ ሀገር የለም። በክልል ደረጃ ከአንድ ወር በፊት ነው ሁለት ወር በፊት ታስታውሳለ ሰፊ የሆነ የሰላም ምክክር ለሶስት ቀን ተካሂዷል። በዚህ የተቋቋሚ የምክክር ሰላም አመቻች ኮሚቴ አለ። ይህ አካል ሁለቱንም አካላት የመንግስትንም አካል የተቃዋሚ አካሎችን እያነጋገረ ነው ያለ ማድረግ። ስለዚህ ምንጊዜም ቢሆን እንኳን በዚህ ደረጃ ያለ የባሰ እና ትልቅ የተባሉ ጦርነቶችም ሂደው ሂደው መደምደሚያቸው ሰላም ነው፣ ድርድር ነው። ስለዚህ ማለቂያው ሰላም ሆኖ ላይቀር ነገር ለምን ሰዎች ይሞታሉ? ለምን ሀብት ይወድማል? ለምን ተማሪዎች ከትምህርታቸው ያቋርጣሉ? ከዚህ አንጻር እኛ ለሰላሙን ምንጊዜም ጥረት እየተደረገ ነው ያለ። አብረን ደግሞ እንደ ህዝብ ተወካይ ደግሞ በህዝብ ባለን ተሰሚነት ደግሞ ይህንን ኮንትሪቢሽን እናደርጋለን።
የሌማት ትሩፋት እንደ ሀገር ያለንን የእንስሳት ሀብት በአግባቡ ለመጠቀምና ውጤታማ ለማድረግ ትልቅ መሰረት የጣለ መሆኑን የግብርና ሚኒስቴር አስታወቀ። መርሃ ግብሩ በትንሽ መሬት ብዙ ማምረት እንዲቻልና በእንስሳትና ልማት ዘርፍ ላይም ውጤት እንዲመጣ ምክንያት ሆኗል ተብሏል። ሰለሞን አሰፌ ተጨማሪ አለው። በሀገሪቱ የሚገኘውን የእንስሳት ሀብትና አትክልትና ፍራፍሬ በተገቢው መልኩ ለመጠቀምና ምርታማነትን በመጨመር በቤተሰብ ደረጃ የምግብ ፍላጎትን ማሟላት መሰረት ያደረገው የሌማት ትሩፋት ተግባር ላይ ከዋለ ሰነባብቷል። መርሃ ግብሩ የተለመደውን የአመራረት ዘይቤ በመቀየር በትንሽ ቦታ ብዙ ማምረት ከማስቻል በተጨማሪ በእንስሳትና በንብ ማነብ ልማት ላይ ውጤታማ ስራ መስራታቸውን የግብርና ሚኒስቴር አስታውቋል። ይህ ደግሞ ያለንን የእንስሳት ሀብት በአግባቡ ለመጠቀምና ውጤታማ ለማድረግ ትልቅ መሰረት የጣለ መሆኑን በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት መሪ ስራ አስፈጻሚ ወይዘሮ ጽጌረዳ ፈቃዱ ተናግረዋል። የዚህ የሌማት ትሩፋት ኢኒሽቲቭ ዋና ዓላማ አንደኛ የምግብ ዋስትናን ማረጋገጥ እንደ ሀገር የህዝብ ብዛታችን ከጊዜ ጊዜ እያደገ ነው ያለው። ስለዚህ በሁሉም ዘርፍ በመስራት በክሮፑ በሰብሉም በሌሎችም በተፈጥሮ ሀብትን በመስራት ህብረተሰቡን መመገብ ትልቁ ኃላፊነት ነው እና ዋናው የእንስሳት ሀብት ልማት አንደኛ ይሄ ኢኒሽቲቭ እየተሰራበት ያለው የምግብ ዋስትናን ማረጋገጥ ነው። ሁለተኛው የስራ እድል መፍጠር ነው። ከዛ ባሻገር ደግሞ የምናመርታቸው ምርቶች ወደ ውጭ ሀገር በመላክ ለሀገራችን የውጭ ምንዛሪ ገቢ ማስገኘት ሶስተኛ ዓላማው ነው። አራተኛው ደግሞ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካት አራተኛው ዓላማ ነው ማለት ነው። መርሃ ግብሩ እንስሳትንና የእንስሳት ውጤቶችን የማር ልማት ዘርፍ፣ የአትክልትና ፍራፍሬ ምርቶች ላይ እንደሚያተኩር የተናገሩት ዋና ስራ አስፈጻሚዋ በተለይም በንብ ማነብ ዘርፍ ዘመናዊ የአነባብ ዘዴን በመጠቀም የተትረፈረፈ የማር ልማት እንዲገኝ ምክንያት ሆኗል ብለዋል። ፕሮግራሙ ትኩረት የሚያደርገው በዶሮ ልማት፣ በአሳ ልማት፣ በማር ሀብት ልማትና በወተት ላይ መሰረት አድርጎ በሁሉም ክልሎች የሚተገበር ነው። በአንድ መንደር ላይ በወተት የተሰማሩትን በግሩፕ በጋራ በማድረግ የተለያዩ ግብዓቶችን በማቅረብ ስልጠና በመስጠት ክትትልና ድጋፍ በማድረግ ውጤት እንዲያመጡ ለመስራት ያስችላል። ከዛ ባሻገርም በአንድ አካባቢ ላይ የሚሰራ ነገር ለግብይትም ምርቱን ሰብስቦ ወደ ገበያ ከማቅረብ አንጻር ቴክኖሎጂ ለማቅረብ ብዙ አስተዋጽኦ አለው ማለት ነው። ለሚቀጥሉት 4 ዓመታት የሚተገበረው የሌማት ትሩፋት መርሃ ግብር በግብርናው ዘርፍ በተለይም በሰብል ልማቱ፣ በስንዴ፣ በአትክልትና ፍራፍሬ፣ በአቮካዶና በሙዝ ምርቶች ላይ ለመተግበር እየተሰራ ይገኛል። በመሆኑም አሳን ጨምሮ የእንስሳትና እንስሳት ውጤቶች እንዲሁም ንብ ማነብ ለሌማት ትሩፋቱ ቅድ ስኬታማነት ተስፋ የተጣለበት የእድገትና የለውጥ ዘርፍ በመሆኑ ለተሻለ እድገት በርብር መስራት እንደሚገባም መሪ ስራ አስፈጻሚዋ ጥሪ አቅርበዋል። ባለፉት 2 ዓመታት ከነበረው ምርት በጣም ከፍተኛ ጭማሪ አግኝተናል። ለምሳሌ አሁን እኛ በ2014 ስንጀምር የወተት ምርት 5.8 ነበረ። አሁን በ2016 መጨረሻ ላይ 10 ቢሊዮን ወተት ማምረት ተችሏል። ስለዚህ እነዛን መሰረት አድርገን ሌሎችም ኮሞዲቲዎች እንደዚህ ጥሩ የሆነ የምርት ጭማሪ አይተናል እና በአሁኑ እንደገና መልሰን በ2017 ወተትን እስከ 12 ቢሊዮን ለማምረት በቅድ ይዘን እየሰራን ያለን በዚህ ዓመት ማለት ነው። ለዛ ከዚህ በፊት የነበሩ ክፍተቶች ብዙ ጊዜ ያው እንደ ችግር የምናየው የግብዓት አቅርቦት፣ በተለይ ለወተት የጊደር አቅርቦት፣ በዶሮ ላይ ደግሞ የአንድ ቀን ጫጩት አቅርቦት ሰዎች ስራ የሚጀምሩባቸው ማለት ነው። በንብ ደግሞ የዘመናዊ ቀፎ አቅርቦት ላይ ችግሮች አሉ። ይህንን በስፋት በአሳ ደግሞ የአሳ ጫጩት አቅርቦት ላይ እነዚህ በጣም ትልልቅ ኢንተርቬንሽኖች ናቸው። ስለዚህ በቀጣይ ዓመት የግብዓት አቅርቦታችንን አጠናክረን በማካሄድ የዝርያ ማሻሻል ስራችን ለምሳሌ የከብት የማዳቀል ስራ በቀጣይ ዓመት አሁን እኛ ወደ 3.6 ሚሊዮን እንስሳት እናዳቅላለን ብለን የያዝ ነው። ስለዚህ ይህንን በየክልሉ ንቅናቄ በመፍጠር ዝርያን በማሻሻል እነዚህ የምንፈልጋቸው ጊደር የአንድ ቀን ጫጩት አቅርቦት እንዲኖር በስፋት እንሰራለን ነው። የሌማት ትሩፋት የግብርና ዘርፍ ላይ ዘመናዊ አመራረትን ከማላመድ ባለፈ ሀገሪቱ ያላትን እምቅ ሀብት ለመጠቀም እድል የሚሰጥ እንደሆነም ተመላክቷል። በ2017 የትምህርት ዘመን ባህል፣ ታሪክና የቋንቋ ማዕከልን በማልማት ማህበረሰቡን ለመጥቀም የሚያስችሉ ስራዎችን እንደሚሰራ የደብረ ብርሃን ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በተለይም በታሪክና በቋንቋ የትምህርት ዘርፎች ለማስተማር የሚያስችለውን አቅም ለመገንባት በትኩረት እየሰራ ሆኖ ብሏል። ዮናስ ታደሰ ዝርዝር አለው።
ዩኒቨርሲቲው በ2017 የትምህርት ዘመን የባህል ታሪክና ቋንቋ ልማት ማዕከል በማቋቋም በዘርፉ መሰረታዊ ስራዎችን ለመስራት እንቅስቃሴ መጀመሩን በዩኒቨርሲቲው የታሪክ ተመራማሪው ዶክተር ዘመን ወርቅ ዮሐንስ ይገልጻሉ። ከ2017 ዓመተ ምህረት ጀምሮ በአዲስ መንፈስ በአዲስ ሞራል ከበርካታ ውጥኖች አንዱ ዩኒቨርሲቲ ውስጥ የባህል ታሪክና ቋንቋ ልማት ማዕከል ማቋቋም ነው። በእነዚህ ሶስት ዘርፎች ላይ እጅግ በጣም ወሳኝ የሚባሉ መሰረታዊ ስራዎች ለመስራት አካባቢውንም ለመጥቀም ከአካባቢ ባለፈ ደግሞ መላ ሀገሪቷን እና ሕዝቧን ሊጠቅም የሚችል ወሳኝ የስራ አላማ ግብ አንግቦ እሱን ከግብ ለማድረስ እየተንቀሳቀሰ ነው ያለው። በሀገራችን በተለይም በታሪክ ባህልና ቋንቋ ዘርፍ ያልተነኩ እምቅ ሀብቶችና እድል ያለበት መሆኑን የገለጹት ዶክተር ዘመነ ወርቅ በእነዚህ ዘርፎች ዩኒቨርሲቲው በትኩረትና ማህበረሰቡን በሚጠቅም መልኩ ለመስራት ማለሙን ነው የሚገልጹት። በሀገራችን ውስጥ እንግዲህ በሶስቱ መስኮች በባህል በታሪክና በቋንቋ እምቅ የሆኑ ያልተነኩ አሁን ከመንግስት የትኩረት አቅጣጫ አኳያ ስታየው ዋና የልማት መስክ ተደርገው የተወሰዱ መርሆች ናቸው እነዚህ ሶስቱ፣ በባህል ዘርፍ፣ በታሪክ ዘርፍ፣ በቋንቋ ዘርፍ። ማህበረሰቡን ሀገሪቱንም የአካባቢ ማህበረሰብ እልፍ ሲል ደግሞ መላውን የሀገሪቱን ህዝብ ለመጥቀም የሚያስችሉ መጥቀም ጥቅም መስጠት የሚችሉ ስራዎችን ለመስራት አለመሆኑ የተንቀሳቀሰው። በነገራችን ላይ ይህንን 2013 ዓ.ም ጀምሮ ዩኒቨርሲቲው የጀመረው አንድ ስራ ነበረ። የእሱ ተቀጽል አድርገን መውሰድ እንችላለን። ከዚህ ባለፈ ደብረ ብርሃን ዩኒቨርሲቲ በታሪክና ቋንቋና ስነ ጽሁፍ በሁለተኛ ዲግሪና ሶስተኛ ዲግሪ ለመማር ፍላጎት ያላቸውን ሁሉ ለማስተናገድ ዝግጁ ስለመሆኑም ዶክተር ዘመነ ወርቅ ተናግረዋል። በተለይ በታሪክ ትምህርት በተለይ በአማርኛ ቋንቋና ስነ ጽሁፍ በሁለተኛም በሶስተኛም ዲግሪ አቅም የመገንባት ተማሪዎች ለመማር ፍላጎት ያላቸው በዋናነት የአካባቢ ማህበረሰብ ልፍ ሲል ደግሞ ከሌላ አካባቢ የሚመጡ በዚህ በሁለቱ ኤሪያዎች ላይ በሁለቱ የትምህርት ዘርፎች ላይ መማር ራሳቸውን ማሳደግ ራሳቸውን አሳደገው ማህበረሰባቸውም ብሎም ሀገራቸውን ማሳደግ የሚፈልጉ ተማሪዎች የሚመጡ ከሆነ በሩ ክፍት ሆኗል ማለት ነው። ዩኒቨርሲቲው በዩኒቨርሲቲው ጥበበኛ ውሳኔ እንግዲህ ይሄ መድረክ ተመቻችቷል። በ2013 የትምህርት ዘመን እንቅስቃሴ የጀመረው የደብረ ብርሃን ዩኒቨርሲቲ የባህል ታሪክና ቋንቋ ልማት ማዕከል በዚሁ የትምህርት ዘመን በተግባርና በተጠናከረ መንገድ እንደሚቀጥል ተመላክቷል። የዲጂታል መጽሐፍትን አገልግሎት ተደራሽ ማድረግ የመጽሐፍ እጥረትን ለመቅረፍና የትምህርት ጥራትን ለማስጠበቅ የሚሰራውን ስራ ውጤታማ እንደሚያደርገው ተገለጸ። ባለድርሻ አካላትም የትምህርት ጥራትን ለማስጠበቅ በሚሰራው ስራ ላይ ድጋፍ እንዲያደርጉ ጥሪ ቀርቧል። ብርቱካን ማሞ ተጨማሪ አላት። የትምህርት ጥራት እንዲመጣ ከተፈለገ በሁሉም ዘርፍ የተሻለና ተወዳዳሪነት ያለው ትምህርት መስጠት ያስፈልጋል። ዘመኑ የቴክኖሎጂ ነውና ተማሪዎች በቴክኖሎጂ የታገዘ ትምህርትን ሊያገኙ ይገባል። ለዚህ ደግሞ የኢንተርኔት የማስተማር ሂደትንና የዲጂታል ቤተ መጻሕፍትን ማደራጀት ያስፈልጋል። ይህ መሆኑ የመጻሕፍት እጥረትን የሚቀርፍና ለትምህርት ጥራቱም አጋዥ ይሆናል ያሉት የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ ጸጋዬ እንግዳወርቅና የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ምክትል ኃላፊ ሳሙኤል አለማየሁ ናቸው። ማኑዋል የሆነ ላይብረሪ ከመጠቀም ይልቅ ዲጂታል ከሆነ ተማሪዎች የሚፈልጉትን መጽሐፍ በቀላሉ ማግኘት ይቻላል። አንደኛ መጽሐፍ የማግኘት አቅሙን ለተማሪዎች ይጨምራል። ስለዚህ የመጽሐፍ እጥረት የላይብረሪ ውስጥ የሚቀመጡ ልዩ ልዩ አጋዥ መጽሐፎችን በፍለጋ ላይ አይጠመዱም። ተማሪዎች በቀላሉ ዲጂታል ከሆነ የፈለጉትን መጽሐፍ ማግኘት ይችላሉ። እሱ ደግሞ የሚፈልጉትን መጽሐፍ ያገኛሉ፣ የሚፈልጉትን ነገር ማድረግ ይችላሉ። ያን ካደረጉ ደግሞ ጥራቱ ላይ የራሱን አስተዋጽኦ ከፍ ያደርጋል ማለት ነው። ስለዚህ ዲጂታል ላይብረሪ መገንባት ለትምህርት ጥራት ወሳኝነት አለው። የጀመርናቸውን ነገሮች በሚቀጥሉ ጊዜያትም ከኢትዮ ቴሌኮም ጋር አጠናክረን እንቀጥላለን። ትምህርት እንግዲህ በአብዛኛውን ጊዜ ተለመደ ላይብረሪ በተለይ ከዚህ ከዶክመንቴሽን ውስጥ ወጥቶ ከወረቀት ነጻ ወደ ሆኑ ቴክኖሎጂዎች ሽግግር ውስጥ በተለይ ከኢንተርኔት ወይም ደግሞ አክሰሶችን በማስገባት ልጆች በቀላሉ ጎግል አድርገው ሰርች አድርገው የሚያገኙበትን ሁኔታ ሰፊ የዲሞንስትሬሽን ትምህርትን ጭምር እዛው ላይ የሚያዩበት ሁኔታ ድል ይፈጥራል ማለት ነው። በትምህርት ጥራቱም ላይ በከፍተኛ ሁኔታ አስተዋጽኦ አለው። ስለዚህ ልጆች በተመሳሳይ መልኩ ብዙ አክሰስ የሚያደርጓቸውን መጽሐፍቶች በአጭር ጊዜ ውስጥ ማግኘት ይችላሉ። ትምህርታቸውን በዛ አግባብ እያተከታተሉ ውጤታማ እንዲሆኑ ተሞክሮውንም ልምድንም አግኝተንበታል ማለት ነው። ኢትዮ ቴሌኮም ማዕከላዊ ሰሜን ሪጅን ባለፈው የትምህርት ዘመን ቤተ መጻሕፍቶችን በዲጂታል የማደራጀት ስራን እየሰራ ነበር። በቀጣይ ዓመትም
በኢንተርኔት የማስተማር ስነ ዘዴንና ቤተ መጻሕፍትን በዲጂታል የማደራጀት ተግባሩን ይቀጥላል ያሉት የሪጅኑ ኦፕሬሽን ዳይሬክተር አንተነ ተስፋሁኔ ናቸው። ዲጂታል ላይብረሪዎችን ከመገንባት አንጻር በነገራችን ላይ እንደ ማዕከላዊ ሰሜን ሪጅን 3 ዲጂታል ላይብረሪዎችን ገንብተን አስረክበናል። በቀጣይም እንግዲህ ተወልዱ ዘመኑ የቴክኖሎጂ ነው፣ ዘመኑ የዲጂታል ኢኖቬሽን ነው። ሶ ብዙ ትምህርት ቤቶች ላይ ዲጂታል ላይብረሪ የመገንባትና በዲጂታል ላይብረሪዎች የማዳረስ ተማሪዎችን ዲጂታል እውቀታቸውን የማሳደግ ስራዎች ይቀጥላሉ፣ የሚቀጥሉ ነው የሚሆኑት ማለት ነው። ከኢትዮ ቴሌኮም ጋር በመተባበር በገጠር አካባቢ ያሉ ትምህርት ቤቶችን ዘመናዊ የትምህርት ስነ ዘዴዎች እንዲኖራቸው ለማድረግ እንደሚሰሩም የዞኑ ትምህርት መምሪያ ኃላፊ አቶ ጸጋዬ ነግረውናል። በርካታ በገጠር ያሉ ሁለተኛ ደረጃ ትምህርት ቤቶችም አንደኛ ደረጃ ትምህርት ቤቶችም ላይ መጽሐፍቶችን በየጊዜው የአሳተምን ከተለያየ ቦታ ከምናደርስ ላይብረሪውን ዲጂታላይዝ ማድረግ ተማሪዎች በቀላሉ መጽሐፍትን ከዲጂታል ላይብረሪው አግኝተው እንዲያነቡ ማድረግ እንችላለን የሚል እምነት ይዘን በጋራ እየሰራን ያለ ነው። የሚሰፋ ነው። ይሄ ጥሩ ጅምር አለ። ነገ እየሰፋ ወደ ተሻለ ደረጃ ይደርሳል ብዬ አስባለሁ። ይህንን አጠንክረን እንሄድበታለን። የትምህርት ጥራት ለአንድ ወገን ብቻ የሚተው ጉዳይ ባለመሆኑ በርካታ ባለድርሻዎች በጋራና በትብብር በመስራት ጥራት ያለው ትምህርት ለተማሪዎች እንዲሰጥ ማገዝ ይጠበቅባቸዋልም ተብሏል። የተወደዳችሁ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን።